ብርት ሳለ ወርቅ በስራ ጉዳይ ወታደራዊ ዲሲፕሊን ያላቸው የፕሬዝዳንቷ የቀድሞ የግል ፎቶግራፈር ፎቶግራፈርነት በዘር ይወረሳል አዲስ አእምሮ ጋር የደረሰው እንደዚያ ይመስላል በድሮ ጊዜ አያቷ ፎቶግራፈር ነበሩ የአያቷ ዘጠኝ ልጆች ሁሉም ፎቶንሽ ነበሩ ወይም ናቸው ከዘጠኙ የአያቷ ልጆች አንዷ እናቷ ናቸው እናቷ የፎቶ ሙያን ከአባት ተቀብለው ለልጃቸው አሻገሩ የካሜራ ቅብብሎሽ አሁን አዲስ አምሮ ዘንድ ደርሷል ሶስተኛ ትውልድ እስኪ አያቷን ተዋውቋቸው አቶ ሰፊው ተበጀ ይባላሉ የወልዲያ ህዝብ ጉርድ ፎቶ የተነሳው በእርሳቸው ካሜራ ነው የመጀመሪያው ፎቶ ቤት የእርሳቸው ሳይሆን አይቀርም ፎቶ አይጠገብን ማናያውቀውምና ብዙ ብቻ የአቶ ሰፊው ታሪክ ሰፊ ነው በዚያ ላይ ረድም ነው እንደ እድሜያቸው አሁን ከዘጠና አመት ዓመት ደፍነዋል የእርሳቸው ታሪክና ሙያ ዘለግ ያለ ስለሆነ ለሌላ ጊዜ እናሳድረው ከጀመርነው አንዘልቅማ በጃ ጊዜ ሥራ ጀምረው የደርግ ባለሥልጣናትን በጥንት በጠዋቱ የያሺካ ካሜራ ፎቶ ቀጭ ያደረጉ ሰው ናቸው ብቻ የእርሳቸው ታሪክ ይደር ወደ የልጅ ልጅ እንምጣም ወደ አዲስ አምሮም መሀል ግን እናት አሉ ወይዘሮ ሰልካረም ሰፊው ስለ እርሳቸው አንድ ሁለት መስመር ወይዘሮ ሰርካልም የአዲስ አምሮ እናት ናቸው ደርግ ሲወድቅ ከወልዲያ አዲስ አበባ መጥተው አራት ኪሎ እውቅ ፎቶ ቤት ከፈቱ አዲስና እህቶቿ ደግሞ ፊልም አጣቢ ሆነው ዳርክሩም ውስጥ አደጉም ሕይወታቸው ግን ብርሃናማ ነበረም አዲስ ከዳርክሩም ወታ ብዙ ተማረች ተምራድጋ ዩኒቨርሲቲ ገብታ የእርሻ ኢኮኖሚስት ዲግሪ ጭናም ኤልፎራ ሰርታ ዞራ ዞራ ከቤተሰቡ ሙያ አልወጣችም እጣፍም ይሆን በመጨረሻም የአራት ኪሎ የእናቷ ፎቶ ቤት ወደ አራት ኪሎ ቤተ መንግሥት አስጠጋት የጣፍንታ ነገር አንዱን ታሪክ አዲስ ራሷ ብትተርከው ይሻላል አብይ አህመድ ኖቤል ያሸነፈ ጊዜ አባቴ ካህን ነው ቅድስ ስላሴ ያገለግላል እናቴ ደግሞ ከመንፈሳዊ ኮሌጅ ለምርቃት ፎቶ ታነሳ ነበረም። አራት ኪሎና ግንፍላይ አካባቢ ቅድስ ስላሴ ፎቶ ቤት ማንም ያውቀዋል። እናቴ በፊልም ዘመን ነው ብዙ የሰራችሁ እኔ በዲጂታሉ ማገዝ ነበረብኝ። ልጅ ያለው ማስተዋሰው አሁን ፎቶሾፕ የሚባለው ነገር እሷ እጅ ስራ የምትለው ነው በእርሳስ ነበር የሚሰራው እናቴ የሆነ ሳጥን አላት እና እሱ ላይ ሆነ እጅ ስራ ስትሰራ አይኗን ሲያማት ትዝ ይለኛል እኔ በርሳሱ ስጫወት ትዝ ይለኛል የህይወት እውነተኛ ዓላማችሁ ሕፃን እያላችሁ የምትመኙት ነው ይባላል የልጅነታችን ድብቅ አምሮ ሰብኮንሽንስ ኢነር ቻይልድ አብሮን አለም ብናድግም አይጠፋም እና ተመልሽ ሳስበው ሕፃን እያለው ጊቢ ውስጥ በመታጠቢያ ውሃ አድርጌ መዘፍዘፊያ ውስጥ ልክ እንደ ፎቶ ወረቀቶችን ሳገላብጥ ትዝ ይለኛል የሆነ ሰዓት እኔም ፎቶግራፈር እንደምሆን ዲፕ ዳውን አቅ ነበረም አድጌ አዲስ አበባ ዩኒቨርሲቲ አግሪካልቸር ኢኮኖሚስ ደረሰኝ ቤተሰብ ዲግሪ እንዲኖረኝ ስለሚጠብቅ መማር ነበረብኝ። ተምሬ የተመረኩኝ ከተመረኩ በኋላ ለሶስት ዓመታት ሚድሮክ ኤልፎራ ሰራው ተቀጥሬ እየሰራው ግን ልብ ያላረፈም ነፍሴ ትቅበዘበዝ ነበረም ስለዚህ 11 ሰዓት ከስራ ከወጣ በኋላ ወደ ተለያዩ ስልጠናዎች ሄድ ነበረም በኋላ ጎተ ኢንስቲትዩት ፎቶ የማንሳት ስልጠና አገኘውም። በምሳ ሰዓት ሹል ብዬ እየወጣው ስልጠና ጨረስኩ ወርክሾፑን የሚሰጠው አንጋፋው ፎቶግራፈር ሚካኤል ጸጌ ነበረ ራሴን አስተዋወቅኩት አያቴም ፎቶግራፈር ነበር እናቴም ፎቶግራፈር ነበረች ብዬ ተናገርኩ ተገረመ ፕሮጀክት ተሰጠኝ የመጀመሪያው የፎቶግራፈር ፕሮጀክቴ አያቴን ፎቶ ማንሳት ነ የምሰራበት ቦታ ብዙም የስራ ጫና ስላልነበረ 1 ቀን ፍቃድ ወስጄ የመጀመሪያ ካሜራ ንጄ ወልዲያ አያቴ ጋር እጄ ቃለ ምልልስ ሌላ ጊዜ አያቴ ጋር ሲሄድ ከነበረው የተለየ ግንኙነት ፈጥሬ ተመለስኩ ፎቶ ሳነሳው እሱ ድሮ ሲሰራው የነበረውን ነገር ስሰራ መደነቁ አልቀረም ቃለ ምልልስ ሳደርግለት ደስ አለው ምክንያቱም ወደ መለስኩት እንዴት ነው የተነሳኸው ምን አይነት ካሜራ ነበረ ፊልሞቹን አሳየኝ እስኪ ስለው ተገረመ የድሮ ባለሁለት ሌንስ ያሺካ ካሜራ አሳየኝ አያቴ ፎቶ ሲያነሳ ሰላይ ይመስላችሁ ነበረ ብዙ ጊዜ ፎቶ ሲያነሳ አያቴ ሰላይ ይመስላችሁ ነበረ አያቴ ድሮ ፎቶ ሲነሳ ሰላይ ይባል ነበረ ለመንግስት ልትሰልል ነው እንዴ ይሉት ነበረም። የእሱ ካሜራው የሚጎርሶ ሁለት ፊልም ነበረ 12 ፊልም ብቻ ደግሞ ያወጣም። ስለዚህ አንዷ ፊልም ላይ አራት ሰዎችን ይደረድርና አራቱንም ያነሳል እናም ዴቨሎፕ ሲያደርገው ቆርጦ ነጣጥሎ አራቱን ሰዎች ያወጣቸዋል አራቱ አንዱ አይኑ ከጨፈነ በጣም ይበሳጭ ነበር ሳቅ ምክንያቱም የአንዱ መበላሸት ፊልሙን በሙሉ ያቃጥለዋል አንዳንዴ ደግሞ ሰላይ እንዳይባል ካሜራውን ወደ ሰማይ ይደግ ነበር ሰዎች ሰማይ የሚያነሳ ነበር የሚመስላቸው እሱ ግን እነሱን ነበር የሚያነሳው እንደዛ ያነሳው ፎቶ አሳይቶኛል ሙያው ባልታወቀበት ሰዓት አስተዋውቀው አስፋፍቶታል ይሄ አያቴን እንደ አዲስ እንዳያደረገኝ ያደረገኝ የመጀመሪያ ፕሮጀክቱን እኮራበታለሁ እነዚህን ስራዎች ጀርመን ሌሎች ፌስቲቫሎች ላይ አሳይቻለሁ ሴንተር ፎር ፎቶግራፊ የሚባል በማህደረ ኃይለስላሴ የተጀመረ ፌስቲቫል ላይ እጄ አቅርቤዋለሁ 2016 ላይ አዲስ ፎቶ ላይ ሄጄ ሳይ ስራዬ እዚህ ደርሳል ማለት ነው ብዬ አሰብኩኝ ከዚያ የሆነ ቀን ማለዳ ታዋቂ ፎቶግራፈር አይዳ ሙሉነህ ቢሮ ቀጥ ብዬ ሄድኩ ኮስተር ብዬ በቃ ካንች ጋር መስራት እፈልጋለሁ አሳድግኝ ሜንተሬ እንድትሆን እፈልጋለሁ አልኳት በደንብ ስራዎችን አየችና ስለ እኔ ጠየቀችኝ ኤልፎራ እንደምሰራ ነገርኳት እዚያ የሚከፈልሽን እኔ ከፍልሻለሁ ኒ አለችኝ ያኔ ሚድሮክ ኤልፎራ በመስራቴ አባቴ ሚኮራብ ነበረም ቆራጥ ወሳኝ ውሳኔ ስራይን እርግፍ አድርጌ የተውኩት ከአባቴ ጋር ትንሽ አልተስማማንበትም ነበረ እሱ ውሳኔን እንደ ውድቀት ነበር ያየው ግን በድፍረት አዲስ አለም ገባው አይዳ ሙሉ ነገር ስገባ አይኔ ተገለጠ ፎቶ ማንሳት ብቻ ሳይሆን በፎቶ ታሪክ መንገር የሚቻልበትን ተማርኩ ደስታ ፎር አፍሪካ የሚባል ድርጅቷ ውስጥ ተቀጠርኩኝ ለአንድ ዓመት ያህል ፎቶ አላነሳውም ግን ፌስቲቫሉ ላይ በደንብ ሰራ ነበር ለምሳሌ አንዲት የ16 ዓመት ኢትዮጵያዊት ቦክስ ተወዳዳሪን ፎቶ ዶክመንተሪ ፕሮጀክት ሰራው ተወደደልኝ ጠቅላይ ሚኒስትር አብይ የኖቤል ሽልማት ሲያሸንፉ ኦስሎ አውደር የተዘጋጅቶ ነበረ እዛ ላይ ይሄኛውን ፕሮጀክት አሳየው የተለየ ታሪክ ያለው ስለሆነ ከአያቴ ቀጥሎ የምኮራበት ፕሮጀክት ነው ፕሮጀክቱን ካነን ስቱደንት ፕሮግራም አሸንፌበት የኒውዮርክ ታይምስ ዋሽንግተን ፖስት ላይ ያሉ ትልልቅ አርታዎች ፎቶን አይተው አስተያየት ይሰጣሉ የዋሽንግተን ፖስት አርታይ ነበር ለእኔ የደረሰኝ ጥሩ ምላሽ ሰጥቶኛል ይሄ ስራኤ አቢጃንና ኮዲቧር ታይቷል ለፕሬዚዳንቷ ስለያት የነገርኳቸው ደስታ ፎር አፍሪካ ውስጥ እየሰራው ከፕሬዚዳንት ጽፈት ቤት ፎቶግራፈር እንፈልጋለን ተብሎ እኔ ተጠራው ቃለ ምልልስ ተደርጎልኝ ተቀጠሩ ይህ አጋጣሚ ደግሞ ወደ ሌላ አቅጣጫ ወሰደኝ ፎቶ ስጀምር አባቴ ብዙም ደስ አላለውም ነበር ቤተ ስገባ ግን በጣም ኮራብኝ ፎቶግራፊ የት እንደሚደርስ አየ ቤተሰብም ደስ አለው። ምክንያቱም ክብርት ሳል ወርቅ ዘውዴ የመጀመሪያ ሴት ፕሬዚዳንት ናቸው እንደ አርቲስት እሳቸው ጋር መግባቴ ልዩ ነበር ቢቢሲም ጥያቄውን ይቀጥላል አያትሽ ግን ቤተ መግባትሽን ሲሰሙ ምን አሉ ይላል ቢቢሲም ትመልሳለች ፕሬዚዳንት ጽፈት ቤት ስገባ አያቴ ተነግሮታል በጣም ነው የተደሰተው እኔ ስራ በስቶብኝ ስለነበረ ኮንትራቴን ከመጨረሴ በፊት እሱ ጋር የድኩም በኋላ ግን አውርቼበታለሁ እርጅና ስለሚጫ ነው ይረሳል ሆኖም ተደስቷል ቢቢሲ ሌላኛውን ጥያቄ ሰነዝራል ሳለ ሳለወርቅ ጋር ምን አወራችሁ ትመልሳለች መጀመሪያ ስንገናኝ ከያቴ ጀምሮ ፎቶግራፈር እንደሆነ ነገርኳቸው እንዲያው ምኔ ሳሎን የኮሚኒኬሽን ዳይሬክተሩ ስለሺ ነው አያቷም እናቷም ፎቶግራፈር ናቸው ብሎ የነገራቸው ፕሬዚዳንቱ እውነት ብለው በጣም በመገረም ጠየቁ ከዛ ስለ ያቴ ስለ እናቴም ነገርኳቸው ፊታቸው ላይ መደነቅን አይቻሉም በያት የዘመን የነበሩ ፊልሞችን እናም ኤዲት አድርጌ በዲጂታል እስካን አድርጌ እንዳስቀመጥኩት ስነግራቸው እንደዛ ማድረግ እንደሚቻል አላወቅኩም ነበር የኔንም የድሮ ፊልሞች እንደዛ ታደርግልኛለሽ አሉኝ ስራ በስቶባቸው ይሁን ወይም ፊልሙን ስላላገኙት መሰለኝ አልሰጡኝም ግን ሀሳቡን ወደውት ነበረ ከንግግራቸው የተረዳሁት ታሪኮችን መሰነድ አርካይቭ ላይ በጣም ጎበሴት እንደሆኑ ነው ታሪካዊ ፎቶዎች በዲጂታል ሳይሆን ታትመው ስም ተሰጥቷቸው መቀመጥ አለባቸው ብሎ በጽኖ ያምናሉ አያቴ ውጫሌ ያነሳቸው ፊልሞችን ዘመዶቹ ጥለውበታል አሁን ፊልሙ ጠፍቷል ምን ያደርጋል ብለው ያቃጥሉበታል በጣም ነው ያዘንኩት የተረፈውን ይዤ መጥቻለው ታሪክ መሰነድ ወሳኝ ነገር ነው ክብርት ሳለወርቅ ትሑትና ቁጡ ናቸው ትላለች የመጀመሪያዎቹ ቀናት ትንሽ አስጨናቂ ነበሩ እንዴት ድንቅና ልዩ ፎቶ ላንሳያልኩ ስፈላሰፍ ነበር የማድረው በእርግጥ እሳቸው ጋር ተቀጠረ ከመስራቴ በፊት ብዙ ኢቨንቶች ላይ አያገኛቸው ነበረም ያኔ ግን እሳቸውን ፎቶ ማንሳት ቀላል አልነበረም። ከሴኩሪቲዎች እየተሽለኮለኩ ነበር የማነሳቸው አሁን እኔና አንሺ ስባል ትንሽ ቀለል ትንሽ ድንግር አለኝ ቢቢሲ ጥያቄውን ይቀጥላል በተለይ የመጀመሪያው ፎቶ አላሳሰበሽም የሚል ጥያቄ ተቀረበላት የመጀመሪያው ሰመንት የነበረው በጽፈት ቤታቸው እንግዳ ሲቀበሉ ማንሳት ነበረ የሚጠበቅብኝ በቃ የተለመደ ፎቶ አላደል አይደል ሲጨባበጡ ቁጭ ብለው ሲወያዩ ምናምን ማንሳት ነው አንድ አምስት ፎቶዎች በቂ ናቸው እኔ ግን ዩኒክ ፎቶ ለማንሳት ስለፈለኩ በቃ አለ በመስታወት በመስተዋት አሻግሬ ምናምን ለማንሳት ታገል ነበር ከዚህ ቀደም ከነበሩ ፎቶ ባለሙያዎች የተሻልኩና ልዩ እንደሆንኩ ማሳየት ነበር ሐሳቤ ገባ አልተሳካልኝም ብቻ ቀን አንስቼ ወጣሁ መጀመሪያ ስብሰባውን ሙሉ አብሬያቸው የመሆን ነበር የመሰለኝ ለካን አምስት ደቂቃ ገብታ አንስተ ውልቅ ማለት ነው ያለብህ ዝም ብዬ ነበር የደከምኩት የእኔ ኤክስትራ ኤፈርት ትርጉም አልነበረውም ቢቢሲ ጥያቄውን ይቀጥላል ፎቶዎችን የምትመርጫው አንችነሽ የሚል ጥያቄ ቀረበላት አይደለሁም በኮሚኒኬሽን ቲም ነው የሚመረጡት የቱ ፎቶ ለህዝብ እንደሚታይ እኔ አልወስንም የእኔ ስራ ማንሳት ብቻ ነው ቢቢሲ ሌላ ጥያቄ ሰነዘረ። አንቺም ፕሬዚዳንቷም ፎቶዎቹን አትመርጡ ማለት ነው ይላል ቢቢሲ ይህኔ ስራ እንዳልኩ ማንሳት ብቻ ነው የኮሚኒኬሽን ቡሯቸው መርጦ ያሳለፈውን ግን ፕሬዚዳንቷ ያጸድቁታል ቢቢሲ ወደ ሌላኛው ጥያቄ አለፈ ስለዚህ አንቺ ድንቅ ፎቶዋን ስቻለው ይሄ ይሁን ማለት አላት እንደዚህ ብሎ ነገር የለም የዲፕሎማቲክ ፕሮቶኮል የጠበቁ የፎቶ አይነቶች አሉ በቃ እነሱ ናቸው የሚፈለጉት ይህኔ በተለየ መንገድ ልዩ ፎቶ ማንሳት ትርጉም የለውም የምልል ነው እንዲያውም ከቤተ መንግስት ውጭ ለበዓላት እንደዚህ አደባባይ ሲወጡ የተሻሉ ፎቶዎችን የማንሳት ነፃነት ነበረኝ የቢሮ ፎቶዎች ፍጥነት ብቻ ነው የሚፈልጉት ሲጨባበጡ እንዳያመልጥህ ከዚያ ውጭ ምንም የተለየ ነገር አይፈለግም ለምሳሌ የኡጋንዳ በዓለ ሲመትን ሲታደሙ ወደዚህ አይደል ነበረ የተሻለ ፎቶ ማንሳት የቻልኩት እዚያ ነው ቤተ መንግስት መሆን አትችልም በቃ ካሜራ የያዘ ወታድር በጣም ፎርማል ፎቶዎች ናቸው የሚፈለጉት በዚያ ላይ እንደፈለግ መሆን አትችልም ፕሮቶኮል ይገድበሃል አሁን ከቤተ ወጥቼ ያለኝ ነፃነት ወደዋለሁ ትላለች ቢቢሲ ሌላኛውን ጥያቄ ይጠይቃል የእርሳቸው የግል ፎቶግራፈር ሆነሽም እሳቸውን ማግኘት ቀላል አልነበረማ ይላል አዎ ቀላል አይደለም እሳቸው ግን በተቻለ ሰውን ያቀርባሉ የግል ፕሮግራም ሲኖራቸው አዲስን ጥሯት እስኪትም ጣብለው ብለው ያስጠሩኝ ነበር ቢቢሲ ሌላኛውን ጥያቄ ይጠይቃል እሳቸው አጠር ያሉ ናቸው ጥበቃዎቻቸው ደግሞ ያሉ ናቸው ፎቶ ለማንሳት ችግር የሚል ጥያቄ ቀርበውላት ደስ በሚል ሁኔታ ከእርሳቸው ጋር ቁመታችን እኩል ነው ፈገግ ትላለች እንዲያውም ጋርዶች ይስቁቢ ነበረ ምክንያቱም ሳነሳ አልታያቸውም። ፕሬዚዳንቷን እያነሳኋቸው ራሱ የታለች አዲስ ብለው ይፈልጉኛል ብላም ፈግግ ትላለች አንድ የምንሆነ መሰለ ቢሮ የሆነ ጊዜ ተንበርክኬ ፎቶ እያነሳው ጋርዳቸው ከልሏቸው ነው መሰለኝ አዲስ የታለ ዛሬ ፎቶ አታነሳም እንዲያሉ ጋርዶቹ ሲፈልጉኝ ለካነስ እኔ ከስሮኝ ያነሳው ነበር ነገሩ አሳቃቸውም እኔም እንደርሳቸው አጭር መሆኔን ሳይጠቅመኝ አልቀረም ትስቃለች እዚህ ቢቢሲ ሌላኛውን ጥያቄ ስለዝርላታል ሴት ሆኖ ፎቶግራፈር መሆን ከባድ ነው የሚል ጥያቄ ይሄ በሁሉም ዘርፍ ላለች ሴት የሚጠየቅ ጥያቄ ነው ለእኔ ግን በተቃራኒ ነው ሴት በመሆኔ ሰዎች ሰላማዊ ናት ብለው ያስቡኛል የጸጥታ ሰዎች ሴት በመሆኔ ያሳልፉኛል የአደባባይ ፎቶ ሳነሳ ለምሳሌ ሰዎች አግሬሲቭ አይሆኑብኝም ሴት ስለሆንኩ አዲስ አበባ አንድ ወንድ ፎቶግራፈር ፎቶ ሲያነሳ ብዙ ሰው ለጸብ ይጋብዛል እኔ ግን ያልፉኛል ሴት በመሆኔ ወታደሮች ለምሳሌ መሪዎችን ሲጠብቁ ይገፈታትሯሃል ምናምን እኔ ግን እታለፋለሁ አድቫንቴጅ ነው ሴት መሆኔ ሌላኛውን ጥያቄ ቢቢሲ አሁንም ይጠይቃል ክብርት ፕሬዝዳንት ፎቶ ይወጣላቸኋል ፎቶጄኒክ ናቸው የሚል ጥያቄ ተጠየቀች እኔ ብዙውን ጊዜ በመደበኛ ሁኔታዎች ውስጥ ሆነው ስለማነሳቸው ይህን ማለት ይከብደኛል አንድ ነገር የምነግር ግን እሳቸው ለፎቶ አወንታዊ አመለካከት ነው ያላቸውም ፎቶ ለመነሳት ችግር የለባቸውም ፎቶ ይወዳሉ ጠቃሚ ነገር ነው ብሎ ያስባሉ ያ ደስ ይለኛል ቢቢሲ ሌላኛውን ጥያቄ አሁንም ያቀርባል ምን ማለት ነው ይሄ የሚል ጥያቄ በቃ ፎቶ መሰነድ ጥሩ ነው ፎቶ መሰነድ አለበት ብለው ያምናሉ በፎቶ መቅረት ያለባቸው ነገሮች ፎቶ መነሳት እንዳለባቸው ያምናሉ ምናልባትም በተባበሩት መንግስታት ስራ ውስጥ ስላለፉ የፎቶን ጥቅም ይረዳሉ ብያስባሉ የፎቶ ኮሚኒኬሽን ዋጋ እንዳለው ይረዳሉ ለፎቶ መረጃ ለፎቶ ኮሚኒኬሽን በጎ አመለካከት እንዳላቸው ስለማቅ ያ ደስ ይለኛል ቢቢሲ ወደ ሌላ ጥያቄ ያለፈእና እንደ ግል ፎቶግራፈራቸው ፕሬዚዳንቷ በቅርብ ተብሎ ይገመታል እኛ በቴሌቪዥን የምናውቃቸው ምን አይነት ሴት ናቸው የሚል ጥያቄም ተጠየቀች በጣም ፕሮፌሽናል ሴት ናቸው ወታደራዊ ዲሲፕሊን ያላቸው ለጥቃቅን ነገሮች አይን አላቸው ሴት ስለሆኑ ማህበረሰቡ እንዲሆን የሚጠብቀው ነገር አለ አይደለ መለሳለስ እንደዚህ እሳቸው ግን በጭራሽ ከወንዶች በላይ ቁጡ ናቸው ስራቸው ላይ ወለም ዘለም አያውቁም ቆፍጣና ናቸው ቢቢሲ ሌላኛውን ጥያቄ ይጠይቃል። በቴሌቪዥን ስናያቸው ግን ለስላሳ ነገር ገራገር ሴት ነው የሚመስሉት እኮም ይላታል ልክነ ሁለቱን መልካቸውን አይቻለሁ ስራ ሲሆን በቃ ምንም ቀልድ ያቁም ቁጡ ናቸው ኮስተር ብለው ስራቸውን ያሰራሉ መጀመሪያ ስራው እንዲሰራ ነው የሚሹት ስራ ከተሰራ በኋላ ደግሞ በጣም ተጫዋችና ለስላሳ ደርባባም ሴት ናቸው ግርማ ሞገስ አላቸው ሲያወሩ ትሁት ሀም ብለው ነው ነው የሚያወሩ በአጠቃላይ ብቻም ፓሶኔት ናቸው ቢቢሲ ጥያቄውን ይቀጥላል ይሄ ፎቶ ይሰረዝልኝ ብለው ያውቃሉ ይላታል አላስታውስም ትላለች ቢቢሲ ወደ ሌላኛው ጥያቄ አልፋል ወደ ንምጣ የፎቶግራፍ ጥበብ ህይወትሽን ፍሬ ሰጥቶታል የሚል ጥያቄ ያቀርብላታል ትመልሳለች ፎቶግራፊ አለምን የማይበት መንገድ ቀይሮታል ካሜራ ይ መንገድ ላይ ሲሄድ ዲቴይል ነው የማየው ካሜራ ስታ አይደለም የምታየው አይተ ነው ካሜራ የምታነሳው ለምሳሌ ሰው ታሪክ ሲያወራልኝ አምሮዬ አውቶማቲካሊ የሚያስበው ይሄ ታሪክ በፎቶ እንዴት ይገለጻል ብሎ ነው ቢቢሲ ሌላኛውን ጥያቄ ያቀርባል ድንቅ ፎቶ የሚባለው እንዴት ያለ ፎቶ ነው ይላታል አሪፍ ፎቶ ዋው ሞመንት ያለው ፎቶ ነው አሃ የሚያስብል ነው አሪፍ ፎቶ ታሪክ መናገር የሚችል ፎቶ ነው ትላለች ቢቢሲ ወደ ሌላኛው ጥያቄ አልፍና ላንቺ ከኢትዮጵያ መሪዎች ምርጡ ፎቶ የትኛውን ይላታል ሽመልስ ደስታ ያነሳቸው ፎቶዎች ለእኔ ድንቅ ናቸው በጣም የምወደው ደግሞ ጃንሆይ ቤታቸው ውሻ ሲያጫውቱ ያነሳቸውን ፎቶ ነው ትላለች ቢቢሲ ሌላኛውን ጥያቄ ያስከትላል ለምንድን ነው የምትወጁ ያንን ፎቶ ይላታል በቃያን ፎቶ ሳይው የንጉሱ ሰዋዊ ገጽታ ያሳየኛል ካንዲድ ሞመንት ነው ደስ ይለኛል ትላለች ቢቢሲ ጥያቄውን አሁንም ይቀጥላል ካነሳሻቸው ፎቶዎች ሁሉ የላቀ የምትዩ ነው ይላታል ለመጀመሪያ ጊዜ አያቴን ያነሳሁት ፖርትሬት ፎቶ አለ እሱን በጣም ወደዋለሁ ትላለች ቢቢሲ አሁንም ጥያቄውን በመቀጠል ያስከትላል በወደፊት ቴክኖሎጂ ሲራቀቅ ፎቶ ጥበብን የሚያከስመው ይመስልሻል ይላታል ያሳስበኛል ሁሉ ነገር ሰው መሆኑ ቀርቶ ማሽን እየሆነ ነው ሰዎች ሲያገኙን ቀድመው የሚጠይቁን የካሜራን አይነት ነው ቢያሽካ የተነሱ የአያቴ ስራዎች ግን ይበልጥ ጉልበት አላቸው ከኔ የዲጂታል ዘመን ፎቶ ይልቅ ማለቴ ነው በዚህ ዘመን ሚሊዮን ፎቶ ልታነሳ ትችላለ ፕሪንት አድርግ የምታወጣው ፎቶ ግን ብዙ አይደለም ተዋል ቅርስ ትሬር ነው ትላለች ቢቢሲ ትክክለኛው የኛ ፎቶ የምንደም ትክክለኛ የኛ ፎቶ የምንደምነስሰው ፎቶን የሚባለው ነገር እንዴት ታየዋለሽ ይላታል ለእኔ ትክክለኛ ፎቶ አንድ ሰው መነሳቱን ሳቅ የሚነሳው ፎቶ ነው ካሜራ ረስተ የምትነሳው ፎቶ ህይወታለው ኢንቪዚቢሊቲ ሞመንት እንላታለን እውነተኛ ማንነት በዚያ ቀጽበት ያለችውን አትላለች ቢቢሲ ጥያቄውን ሲያስከትል ወደፊት ፎቶግራፈር ሆኜ ብሰራ የምትዩ ታላቅ መሪያለ አለች ወይስ ዝነኛ ሰው ይላታል ትመልሳለች እሱን ምዕራፍ ያለፍኩት ይመስለኛል አይን ያልበዛበትን ሴት አግንቼ በፎቶ ታሪኳን መናገር ብችል ነው ከዚያ ወዲያ ምንም ደስ የሚላይ ነገር የለም ትላለች ቢቢሲ ቀጠለም የክብርት ሳሃል ወርቅ የግል ፎቶግራፈር ሳለሽ ምን ያህል ገንዘብ ይከፈልሽ ነበር ይላታል ብዙ አደለም ትንሽም አደለም በዚያ ትላለች ቢቢሲ ይጠይቃል አሁንም እኮ ያ ማለት ምን ያህል ይላታል ይልቅ አሁን ከዚያ ከወጣው በኋላ ዕለታዊ ዋጋ ተመኔ ልንገረ ወይም ልነግረህ ይችላለሁ ትላለች 500 ዶላር ነው ለአንድ ቀን ስራ የሚያስከፍለው ወይም የሚከፈለኝ ቢቢሲ የአዲስ ዓመት ቀጥ ሁልምሽ ወዴት ነው የሚወስደው ይላታል ወይም የሚወስድሽ ወዴት ነው ይላታል የቤተሰቡን የፎቶግራፍ ሌጋሲ ለማስቀጠል ከታናሸቴ ጋር አእምሮስ የሚል ስቱዲዮ ለመክፈት ሀሳብ አለን ገና ሀሳቡ ሀሳብ ነው ትላለች ቢቢሲ አዲስ መልካም አዲስ አመችም ላታል አመሰግናለሁ ትልና የቀድሞ የክብርት ሳለወርቅ ዘውዴ የግል ፎቶግራፈር የነበረችው አዲስ ቃለመጠይቋን እንዴት እቋጫለች።